ያዝነው ታካሚ ዋንኛዎች እንደሆነ እንግዲህ በአጠቃላይ በዚህ ስራ በየአመቱ ነው አርሶ አደሮችን ፍቃደኛ የሆኑ አርሶ አደሮችን በየአመቱ ነው አባል ያረግናቸው ምን ሄደው በአጠቃላይ ወደ 96 የሚሆኑ አርሶ አደሮች ተሳታፊ አርሶ አደሮች አሉ እዚህ ቀበሌ ላይ ማለት ነው በዚህ በአምስት አመት ውስጥ ማለት ነውና ወደ በኛ በአንድ አሳሳት ምርምር ክፍትል ያደረግን ወደ 4 ሄክታር መሬት በመኖ የሸፈን ስራ ተከናውኗል እዚህ ቀበሌ ላይ ከዛው እጭ ግን በአርሶ አደር ዘር ልውውጥ አሁን ያለበት ደረጃ ከ6 ሄክታር በላይ ሽፋን እንዳለው ለማየት ይችላል ማለት ነው እነዚህ የእንስሳት መኖች አመቱ ሙሉ ምርት የሚሰጡ ናቸው በተለይ ደግሞ በአመት ከ10 እስከ 12 ጊዜ በመታጨድ ይችላሉ ማለት በየወሩ ታማካይ በ3 ሳምንት አካባቢ ለምርት ይደርሳል ማለት ነው እና አርሶ አደሩ ይሄን ሃርቨስት ያደረገ የሚጠቀምበት ሁኔታ አለ በአጠቃላይ በአመት ግን ከ18 እንዳያያዛቸው ሁኔታ እንደ አርሶ አደሮች አያያዝ ሁኔታ ከ18 እስከ 32 ቶን ድርቆ መኖ ማግኘት እንደሚቻል አይተናል ማለት ነው በሄክታር ማለት ነው በአጠቃላይ በአመት ግን ከ18 እስከ 32 ቶን እንትን ማግኘት ይቻላል አንዳሳ እንስሳት ምርምርን በጣም አመሰግናለሁ ሁለተኛው ግብርናዎች ክትትል አድርገው እኔን ጎትጉተው ከዚህ ይህን እንድተክል አቋሚንና ሁኔታን እያዩ ላሞችን እየተከታተሉ ወደዚህ ብትገባ ይሄ ይሻልሃል እንግዲህ የውሃ ግብ መሬት እቺ ብቻ ነው ያለች በለውጥ ለውጭ እቺውን ብትተክላት አንተ ተጠቃሚ ትሆናለህ እያሉ በየጊዜው ሲጎተጉቱኝ አሁን ወደዚህ ዞርሁና እኔ እነሱ ያሉትን በጋማ ይበላ እርጥብ ካገኘው ከብቶቼ ወተት ይቀየሩ የለ አሁን በተረፈ ምርት ክረምት ብከርም ልዩ ማብላት ይችላለሁ ብዬ ወደዚህ ዞር ያልሁበት ከአንዳንድ ወንድሞች አንጣር ስላየሁ ግብርናና ግብርና ያለው መሰረት አይጎዳኝም እስቲ ይህንን ማየት አለብኝ ብዬ ነው ወደዚህ የዞርሁኝ እልማር እያርሸ በወቅቱ አሁን አንድ ዚያ ተጠቅሜበታለሁ አሁን ይህም ሁለተኛውም በሰሞኛውም ላይድ ነበር የውሃ ትንሽ መዘገየት ነው እንጂ ልክ በሶስት ሰንበቱ የሚደርስ አትክልት ነው ያገኘን እና በጣም እነሱን አመስግኑልኝ እኔም በጣም አመሰግናቸዋለሁ ተኝቼ ማረሳቸው እንደምን ወተት ሊትር እንግዲህ እኔ ለራሴ በቀን 17 ሊትር አገኛለሁ በቀን ከሶስት ላሞች አንዷ ነጥፋብኛለች ያው ሁለት ማለት ናቸው አሁን በጣም ጥሩ ነው በሊትር ወስደን ለመሸጥ ወተት መጀመሪያ መነሻው አታች ነው የነበረን አሁን ሰማይ የሄደ ነው ለምን አሁን ለምሳሌ ትንሽ እየጨመረ ነው መኖም ተወደደ ሁሉም ተወደደ አሁን ወደ ላይ የሄደ ነው 15 ተነሰን አሁን 39 ከ80 ምናምን ገብተናል በሌትር ነው ምንድነው በዚህ ልክ ሳሩንም ሰጠውናል በዚህ አይነት አንዳሳ ምርምር የተሻሻሉ ከብቶች ንጡህ ከብቶች ዝርያ ያላቸው አሁን ለምሳሌ በአንድ ላም ሲደክሙ መኖር በስድስት ወሯ ማትሰረር ላም ትኖራለች በአራት ወሯ ማትሰረር ትኖራለች ምናልባት ቢያንስ እንደው ቆይ ዘገየሽ ይባል 3 ወር ምትቆይላም ዝርያ ተመራምረው ቢያመጡልን እኛ እኔ አሁን በገንዘቤም ቢሆን በከሽ በተቀበልኳቸው አዎ ለውጡ ከዚህ ሳር የተጠቀሙበት እንዳለው በደረቅ ጋር ገለባ እየደበላለቁኝ ብቻውን አላበላው እየደበላለቁኝም ተከል ይህን ሳላበላ እየደበላለቁ ፈረቃ እየሰጠሁኝ በጣም ነው የተጠቀሙበት የወተት ምርት ያው ጀምር ያለሁኝ ላማ ከገባች አንስቶ እዚህ ላይ ጀመረልን መጥቶ ተረካቢ ወተት እየተጠቀሙ ነው ያለሁኝ ያው እኔ የማታውን የራሴ ፍጀታ ነው ያደረኩኝ የቤተሰብ የጧቱን ወደዛ ነው የላኩኝ እና ጧት 7 አስረክባለሁ ከመኖ በፊት ምንም ያው አበሻዎች ናቸው ያው መቼም ትግልት ነው ምንም ብዙ እርካታ የለውም ለራስ ፍጀታም አይበቃም እንኳን ለገበያ ቅርበት ነው እና እነዚህ ከመጡ ወደዚህ ግን በጣም ለውጥ አለኝ አንዳሳ በጣም ነው የሚተባበሩን በየወሩ ባልሞላ ቁጥር ነው የሚከታተሉን አረም አጥዱ ይላሉ ኩትኳቶ ኮምበሳ ጨማመር በቃ ከኛ ጋር ቁርኝታቸው የገባቸው ሰዎች ደግሞ እያሰፈደዋል አሁን በዘንድሮ አመት እንኳን ብዙ ሰዎች አስፍተዋል
بسويش زي تمكر بمير يوم يوم جمرة تسقطي كلامنا لدتك أو كني كني كذا ما متك كني شنو زاني متك ولدك بدني تاكل بقى وانا ولدك بدنا رمي يعني ثلاثة ولدك أهون بزالي كمان ثلاثة لا يوم جيت من دم أهون بزالي عند ثلاثة له ولدك أهون ثلاثة من أكلنا عند الساعة بركاتا سراوچني سرار بتلي بتشني أو ينسات مرمر معاكلنا ومالت جارا البهاجر أكف درجة لكن لاتشنم تلك فائدة لو بتلي بدورنا بوتت لمات لي سفي سرا يسرانو كاكر بغزي ودي دمو يا واشرا بغوچنم لما شاشال جمر بتام ترو سرا يتسراني اللو ይሄ ደግሞ ከሌሎች ሀገሮች ጋር ሲነጻጸር እጅግ በጣም ዝቅተኛ ነው። ጎር ከዚህ አንፃር አንዳሳ በርካታ ስራዎችን እየሰራ ነው። ከተለያዩ ሀገሮች የመጡ የመኖ ዝርያዎችን ምርታማነት የመፈተሽ በእንስሳት አመጋገብ ላይ ያላቸውን ፋይዳ የመፈተሽ ስራ ሲሰራ ቆይቷል። አሁንም እየተሰራ ነው። በጣም ተስፋ ሰጪ አዳዲስ ስራዎችም እንዳሉ አቃለሁ። ይሄ ደግሞ በዚህ አካባቢ በየተቀናጀ የወተት ሀብት ልማት በሚል ለረጅም ጊዜ ሲሰራ የነበረ ስራ ነው። ለማየትም ስንጓጓው የነበረው ስራ ነው እና በዚህ መልኩ እየሰፋ ያለ መሆኑ በጣም ተስፋ ሰጪ ነው። እንግዲህ አንዳሰንሳት ምርምር ማዕከል ወተት ምርትና ምርታማነትን ከማሻሻል አንፃር ዘርፈ ብዙ የሆኑ ስራዎችን እየሰራ ይገኛል። በዋናነትም የዝርያ ማሻሻል ስራ እንስሳት ጤና ዘመናዊ ያረባብ ዘይቤ የተሻሻለ መኖ አርሶ አደሮቹ እንዲጠቀሙና የእንስሳቱ ምርትና ምርታማነት እንዲጨምሩ ከሚገኘው ምርትም አርሶ አደሩ ህይወቱን መቀየር የሚችልበት የቤት ወደ ገበያ ምርቱን አቅርቦ ተጠቃሚ እንዲሆን ከፍተኛ የሆኑ ስራዎችን እንሰራለን። ሞዴል ቪሌጆችን ማስተማሪያ የሚሆኑ አካባቢዎችን በመምረጥ አርሶ አደሮች ጋር በመቀናጀት የዝርያ ማሻሻል ስራዎችን እንሰራለን ማለት ነው። አሁን እንደምታዩት በርካታ ጥጆች በዚህ የዝርያ ማሻሻል ስራ አንዱ አካል ሆነው መታያቸው ናቸው። ለዚህም አርሶ አደሩ ኮርማ በመስጠት የኮርማ አገልግሎት እንዲጠቀምና የበለጠ ጥጆቹን ማስወለድ እንዲችል ያደረግን ያለ ነው። ማለት ያክልም በቡሬ ጉንደወይን አንዳሳ ሮቢት አምቦ መስክና ኩድሚ የተባሉ አካባቢዎች ላይ እንደዚህ የማሳያ ቴክኖሎጂዎችን ያቀረብን አርሶ አደሩ ተጠቃሚ እንዲሆን ስራዎችን እየሰራን እንገኛለን ማለት ነው። እንግዲህ በርካታ ውጤቶች መጥተዋል። ምናልባት እነኚህን በሰፊው የማስፋት ተግዳሮት አለብን። ነገር ግን በእነኚህ በመከረንባቸው አካባቢዎች አርሶ አደሮቹ ከፍተኛ የሆነ የወተት ምርት ያመረቱ ከቤት ፍጆታ ተራፊ የሆነ የወተት ምርት አመረተው ያስወለዱ ጥጆቹን እየሸጡ የቤተሰብ ጥሪታቸውን ያሳደጉ የህይወታቸውን እየቀየሩ ያለበት ሁኔታ ነው ያለው። ልጆችን ያስተማሩ ነው። ከዛ ባሻገር እና የምናቀፋቸው አርሶ አደሮች የወተት ከብት እርባታን እዛው ዜሮ ግሬዚንግ ወይም ደግሞ አስሮ በመቀለብ ስለሚያረቡ ያረባብ ዘይቤያቸው ስለተቀየረ ልጆቻቸው ድሮ ከብት በመጠበቅ ሜዳ ላይ የሚውሉ የነበሩ ልጆች ወደ ትምህርት ቤት እንዲሄዱ አስችሏል ማለት ነው። ይሄ እንግዲህኛ ምንድነው ተጨማሪ ሞዴል ቪሌጆችን የመጨመር ሐሳብ አለን። ከዛም በተጨማሪ ደግሞ እነኚህ አሁን ላይ በእኛ ተጠቃሚ የሆኑ ለምሳሌ በዚህ ባምቦ መስክ መቀበሌ አሁን ላይ ባለው በ20 አርሶ አደሮች ጀምረን 86 አርሶ አደሮች የኛ ቴክኖሎጂ ተጠቃሚዎች ናቸው። ስለዚህ ከዚህ ቀበሌ አንፃር እነኚህን ተጠቃሚዎች በብዙ ጥፍ ማሳደግ 300 400 እንዲሆኑና የበለጠ ወደ ገበያ የሚቀርበው ምርት ከፍተኛ እንዲሆንና አርሶ አደሮቹ ውጤታማ ሆነው በገበያው ተወዳዳሪ ሆነው የሚወጡበትን ሁኔታ ለማስፋት ነው። እንግዲህ ካምቦ መስክም በሌሎችም ቀበሌዎች ያሰሩ